ወግሾ በዚህ ቀዳም እንዲህ ተቆራኝተን ለ14 ክረምት ተጓተን ሶም ጫነቱን እኔም ክፋ መሊን የሚያስጥለናተን ያኛው ያይ የሚያስፈራው ጭራቅ የግሩት ረጃጅም ጥፍር ወደኔ መጣ ተጠጋኝ ሻሻሁት ውሃ ብቻ የጠጣው ኦዲ አሳ የሰራ ቢያስቸግረኝ ስለምን አልጠጣማማ እኔ ድፍት ልበል እኔ ሞት ልታቀፍ እኔ መላይ ጠረኝ እኔ ደጋፊ ልጣ እኔ ብቻዬን ልቀር እኔ ጥይት ልጠጣ እንዶ ውሃ ነው እንኳን ያው ብል ነው እኔ ተጠራኝ ያኔ ምስለ ሸበላ እራ ቅናት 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 ውየዚህ ሰፈር ቅናታቸው እኮ ነው የሚገርመኝ ድርሰት በጥቂቱ ዛሬ ጠዋት ነው የመጣልኝ አሰሙና እንደምትየው አይደለም ወያው እንደዛ አይደለም አረለ ማለት አዎ ትወና በጥቂቱ አይሆንም ግጥም በጥቂቱ ወጋሁትኝ መታሁትኝ ይሄ አማርኛ አይደለም እኮ እንደዛም ይባል አማርኛ የለም ወጋሁት ከሆነ ወጋሁት ልዩ ተሰጦ ወይም ደሞ ክህሎቱን በተመለከተ ቆንጆ ስምና ቆንጆ መልክ ይዘሽ ለምን እንደዚህ አይነት መራር ታሪክ እንደመረጥሽ አላውቅም አንዳንዴ ግን ቆንጆ ፊት ለሐዘን አይመችም መሰለኝ አይደል አይ ምን እንትን ይላል እንጂ የበለጠ ያሳዝናል እኮ አይደል አዎ ቅዳሜ በ9 ሰዓት ይጠብቁኝ